ሰላም የቻናሌ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ የፎቶ ወይም የማንኛውም ኢሜጅ ባክግራውንድ እንዴት ሪሙቭ እንደምናረግ እናያለን። ከዛ ፊት ግን አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። ምርጥ ቪዲዮዎች በየጊዜው ያገኛሉ። ወደ ቪዲዮ እንግባ። ዴስክቶፕ ላይ አሁን አንድ ፎቶ አለኝ፣ እሱን ከፍቼ እንየው። የዚህ ፎቶ ባክግራውንድ እንደምታዩት ደስ የማይል ባክግራውንድ ነው ያለው። ስለዚህ ሪሙቭ አድርገን እናያለን። ኮምፒውተራችሁ ላይ የሚገኝ ማንኛውም ብሮዘር ትከፍቱና ለምሳሌ እኔ ክሮም ልክፈት። ከዛ አንድ ዌብሳይት ነው የምንሄደው፣ ሪሙቭ ዶት ቢጂ የሚል ዌብሳይት አለን። ሪሙቭ ዶት ቢጂ ብለን ታይፕ አድርገን ኢንተር እንለዋለን። የዚህ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁኝ። ከዛ እዚህ ዌብሳይት ላይ ስንሄድ እንደምታዩት አፕሎድ ኢሜጅ እንላለን። አፕሎድ ማድረግ እንችላለን ወይም ድሮፕ ዳውን ማድረግ እንችላለን። ፋይሉ ያለበት ጋይደን ድራግ ድሮፕ አድርገን እዚህ ጋር መልቀቅ እንችላለን። አሁን አፕሎድ ኢሜጅ የሚለውን እንጠቀምና ወደ ኢሜጃችን ወዳለበት እሄዳለሁ። አሁን ይህን ኢሜጅ ያለው ዴስክቶፕ ላይ ነው። ዴስክቶፕ ላይ ሄጄ ፎቶ የሚለውን አንዴ ክሊክ ላይ ክሊክ አድርግና ኦፕን ይለዋል። ኦፕን ስለው እዚህ ጋር አፕሎድ እያደረገ ነው። አፕሎድ አድርጎ ጨረሰ። ስለዚህ ሪሙቭ አደረገልኝ ማለት ነው። ኦሪጂናሉን ፎቶ ለማየት ከፈለጋችሁ እዚህ ጋር ኦሪጂናል ትራን ክሊክ ስናደርግ ባክግራውንድ ያለበት ይሄ ደግሞ ባክግራውንዱ ከጠፋ በኋላ ልክ እንደዚህ ከመጣ በኋላ ዳውንሎድ ማለት ነው። ቀጥታ በትንሽ ሰከንድ ማለት ነው ዳውንሎድ አድርገን አሁን ወደ ዳውንሎድስ ፎልደር እንሄድና እንዲወስ ኦፕን አድርገው እንደምታዩት ባክግራውንድ የሌለው የተጣራ ቪዲዮ ፎቶ እናገኛለን ማለት ነው። ከስር ደግሞ ዳውንሎድ ኤችዲ ይላል። አሁን እዚህኛው አማራጭ ከላይ ያለው ዳውንሎድ ከተጠቀምን ኳሊቲው ትንሽ ይቀንሳል፣ እንደ ኦሪጂናሉ ፎቶ አይሆንም ማለት ነው። በዚህኛው ግን ኤችዲ የሆነ ኢሜጅ ነው የምናገኘው። ነገር ግን ክሬዲት ክፍያ አለው፣ ሳይን አፕ አርጉ ይላል። ከዛ በወር እስከ 9 ዶላር ያስከፍላችኋል። ማስተርካርድ ወይም ፔፓል አላችሁ፣ ሳይን አፕ አርጋችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ ላይክ ማድረግ እንዳትረሱ። መልካም